ነገር ሳይሆን የሆነ ሰው ተሽሎ ሳየው የሆነ ለለውጥ በራሱም ላይ ይሁን በሀገርም ላይ ይሁን የሆነ ፖይንቱን ይዞ ሲመጣ ዳይሬክት የማከብር ሰው ነው። ዳይሬክት ገባ። እኔ እንትን ይዤ የሚሄድ አይደለሁም። እዚህ ጋር ዛሬ ብጠላ ለአንተ ማለት ብጠላው ሀሳብን አንተን ግን አልጠላም። ገባ። አንተ ደግሞ ፕራይቬት ሌላ ሰው ትሆናለህ። አሁን እኔም እንደዚህ ስታይና ፕራይቬት ስታይ ፍጹም ሌላ ሰው ስለሆንኩኝ ሁሉም ሰው እንደዛ ነው ብያለሁ። ግን የሆነ የሚጠቅም ለአንተም ለእኔም ለሁላችን የሚጠቅም ነገር ይዞ ከመጣ ዳይሬክት እኔ ፍሬንድ ነው፣ ፍሬንድ ነኝ፣ ደጋፊ ነው፣ አኳሪ ነው። ቴዲ አዋሳን ምን ትይዋለሽ? በአጭሩ ወይ ችግር የለብኝም ከእሱ ጋር ብለሽ መዝጋት ትችላለሽ። እኔም ኮሜንት አይቼ ነው መጠየቅ አልነበረብኝም፣ ይቅርታ። ተይ አትመልሽ አልፈልግም አትመልሽ። ችግር የለብኝም። አንዳንዴ ቀሪ እኮ አዳምጠዋለሁ። ማላዳምጠው በደንብ ነው የማዳምጠው። እኔ አዋቂ ነኝ ብዬም አይደለም ከእሱ አውቃለሁ ብያ፣ ሙያው የእሱ ነው። እኔ እንትንነት አልወድም። ምንድን ነው ሳይድ ወይስ አሁን አንተ እኔ አሁን እንደምታውቀው እኔ አሁን አንተ ሁሌ እልሃለሁ አንተ በቃ ብሔርተኛ መሆንም አትችልም ለእኛም ብዬ እናገርሃለሁ። ትዝ ይለን ነው ብዙ ጊዜ ተናግሬሃለሁ። በቃ አንተን የምታስጠቀን ና ብዬ በሙሉ የተናገርኩ ጊዜ አለ። ፊት ለፊት እንደዛ ስለሆነ ስትመጣ ደስ ይለኛል። ይሄ ባክግራውንድ ግን ተጠምዝዘ መተ እና የምትለው ነገር አልወደውም። እጠራጠረሃለሁ። ጠርጣሪ ያው ካለኝ እንትን ነው። ግን እኔ እንደ ቢሆን ቢለወጥ እንደ ምክር፣ እንደ አንድ ወገን፣ እንደ አንድ እህት፣ እንደ አንድ ሶሻል ሚዲያ ከእሱ አውቄ አይደለም። አሁንም እነግርሃለሁ ሁሉንም በእኩል ቢያይ ገባ፣ በእኩል ቢያይ እና አሁን ልጅ ነው ገና ብዙ ይቀረዋል፣ መማር ይችላል። አሁን ባለበት ሀገር ሞር ማሻሻል ይችላል ሙያው እና እኩል አይቶ ለዛች ሀገር ጥሩ ነ እኛን የሚያባላ ነው ወይም ከምወደው ሰው ጋር ነው ማየው ብለሽ ወይ ደግሞ በጣም በቃ የኔ ከምለው የፍቅር አጋር ባለትዳር ባልሽ ከቤተሰብ ጋር ማየት የምፈልገው ዓለም ውስጥ ምን ሀገር ነው? አይተንክ አይ ነው ብዙ ሀገር ሂደሽ ታውቂያለሽ። ግን ሞር ይሄን ዓለም ላይ እንደ ዓለም እንደ ኢትዮጵያማ አይደለም እንደ ዓለም ካሪቢክ የት ነው እሱ? ሳውዝ አሜሪካ ብራዚል። ኦኬ አሜሪካ ውስጥ። ኦኬ ኦኬ ካሪቢክ በጣም አሪፍ ሀገር ነው ማለት ነው። እኔ ዛሬ ነው የሰማሁት ከአንቺ ጎግል አደረገዋል። እሱም ካየው በቃ ጂጂ በህይወት እያለው ይሄን አሳክቼ ብሞት ብለሽ እቅድ ያደረግሽው ነገር አለሽ? መሮና አብይ ተታርቀው እንዲሁም ሌሎችም ተቃዋሚዎች ተታርቀው ኢቭን ሞ ተታርቀው በቃ ጦርነት አቁሞ እኔ እንኳን ባልመጣ ባልነው በተለይ የሁለቱ ነገር በርዶ ማየት ይሄ የማንም በእርግጠኝነት የሌሎቹ የማንም ኢትዮጵያዊ ፍላጎት ነው። ለምን ኢትዮጵያውን ባለችበት ሁኔታ ባለው ለውጥ ባለው ሁኔታ እነዚህ ወደኋላ ሊጎትትሽ የሚችል የጦርነት ጉዳይ፣ የረሃብ፣ የችግር ጉዳይ ባይኖርብን በምን ያክል ደረጃ ኢትዮጵያን መቀየር እንችላለን ብሎ ሲታሰብ በጣም ትልቅ ነገር ስለሆነ እውነትሽን ነው። እንደዚህ በተለይ ተቃዋሚ ፓርቲ ሆኖ ውጭ ያሉ ሰዎች ታርቀው ብናያቸው ሀገራችንን መቀየር ይችላሉ። እና ያሉታቸው እዚህ በርገሩ እየበላ የሚፈነዳው የሚፈነድቀው ምንም የሚያደርገው ነገር የለም ከማውራትና እዚህ የማንንም ነጫጩባ እንትን ከማለት እዛ ውስጥ መስዋዕት የሚከፍለው ነው የሚበለው። ገባ። እዛ ያሉት ራሱ ማን ስሙ ማን ናቸው? እነዚህ ጫካ የአማራውን ቢሆን ገባ ማን ነበር ስሙ? ስማትድር ይቅርብን። ገባ ሰላም ሆኖ ለምሳሌ የአንተ ሰላም ብቻ ምንም እንትን የለው፣ የጎረቤት ሰላም ከሌለ ምንም እንትን የለው። እና ሁሉም ታርቀው ባላቸው አሁን ሀይል ባላቸው እውቀት ዘመነ ቢሆን ገብቶ ገባ ሞር ደግሞ የኛ ደግሞ ትንሽ ባሰ ገባ። እነሱ ደግሞ ሁለቱ ታርቀው በቃ ሰላም ወርዶ ህዝቡ ሰላም እንዲያገኝ ነው።
ሌላው ኮሜንት ላይ ያነበብኩ ነውና ስለሞጣ ምን ትያለሽ ይሉሻል። ሞጣስ ኮሜዲ ምን ይባላል? ሞጣ ኮሜዲ ነው። ለዚህ እኮ ነው እንጂ ሞጣው ፖለቲከኛ ቢሆን ኖሮ የሆነ ነገር ለውጥ ያመጣ ነበር። ሞጣው ራሱን በኮሜዲ አድርጎ ያቀረበ ኮሜዲያን ነው። ኢዘ ኮሜዲያን ፖለቲሻን ነኝ ነው እኮ የሚለው ችግሩ። አቀረጥ አልኮ አሻሻጥ እኮ ነው። መሸጥ ትችላለህ ወይ እኮ እንጂ እኮ የሚያወራቸው ነገሮች እኮ ከማንም ያልተናነሱ የፖለቲካ አቅም ያላቸው ናቸው። ግን ስታቀርበው እንዲሳቅ አድርገህ ታቀርበው፣ እንዲሳለቅብህ አድርገህ ታቀርበው፣ ገዢ አይኖረውም። በፍሪ ታየዋለህ። ገባህ? ፍሪ ሰርቪስ ነው የሚሰጠው እሱ እና ትስቃለህ። እስኩድ ይሄ ማለት የሚናገሩትን እሱ የሚናገረው ንግግሮች ሰው ምንም ነገር የማይናደደው ምንም የማይመስለው ስድብ ምንም ምንም ለዚህ ነው ማለት ነው። ከባድ ነገር ነው ጎትጂ። አሁን ይኸውልህ አንድ ስለ ህዝብ ስታወራ አድሬስ እንዲያደርግልህ ተፈል ስለምንም አድሬስ የሆነ ነገር ቶ በቃ ሰው ጋር ደርሳለሁ ስትል ያ ነገር እንዳይጎዳ ተቀባይነት እንዲኖረው እያንከባከብክ እንጂ እያሳክበት እያሳለክበት ስድብ እየጨመርክበት ከሆነ ሰውም ከቁም ነገር አይቆጥም። ሳቁ ሁሉ ነገሩ ጥሩ እኮ ነው። እውነትሽን ነው። በጣም በሚገርም ሁኔታ ጂጂሻ በጣም ጥሩ ነገር ነው እየነገረችን ያለችው። ያው ለምትናገረው ነገር እሷ ነች። እኔ አገባኝም፣ እኔ የለሁበትም። በኋላ ጂጂ ጂጂ፣ ሌላው ጥያቄ እንዲያው ማለት በፊት ከነበሩት ማለት በፊት ከነበሩት የሙዚቃ ማለት ዘፈን የነማንን ዘፈን ነበር የምትወጂው? ወይ ደው በጣም ከአይምሮሽ ውስጥ በልጅነት የተመረጠልሽ ዘፈን እስካሁን የምታስታውሽ ወይ የፍቅር ወይ የሆነ ዋቴቨር ምንም አይነት ዘፈን ቢሆን የማንን ዘፈን ነው የምትወጂው? ይህ ዘፈን ሁሉንም አዳምጣለሁ፣ ምንም ይሁን። ዋናው መልክቱ ነው። መልክቱ ባይገባኝ ደግሞ ሙሉዲ ወይም ደግሞ ሙዚቃው ዜማው ምናምን ከሆነ ከነካኝ፣ እኔ እንግሊዝኛም ሳይገባኝ አዳምጠው አረብኛም ቢሆን ምናምን። ግን ማረፈው ያብተው ነው። አብተው ከበደ ምን የሚለው አል ሁሉም አልበሙ ስቆዩ ራሱ ብትለኝ ቋንቋውን አስተካክል ይባላል። አብተው ከበደ በጣም ማንም በተለይ በአንቺ እድሜ በእኔ እድሜ ያለ ሰው በጣም ይወደዋል። እውነትሽ ነው። ቤተሰብ ያስታውስሃል። የመጀመሪያው ደግሞ ኦሮምኛ ሙዚቃ በኔ ቻቸው ኃይለ ማርያም በጣም እኔ ፐርሰናሊ ወዳጄ ነው። በጣም የምወደው በጣም የማከብረው በጣም ስትሮንግ የሆኑ ሰዎች አሉ። በስልሳ በሰባ የማታምናቸው ማለት ነው። ፊዚካላቸውን አይተን አመለካከታቸውን አይተን አለባበሳቸውን አይተን ዛሬ ደግሞ ቴክኖሎጂ በበዛበት ፀጉር የሚተከላል ከለር ይለወጣል። ባለሽበት ደግሞ ነው እንጂ ይሄም ፊት እንደዚሁ በቃ እስከ መቶ ድረስ እስከምትሞች ድረስ ይሄ ሁሉ ብቻ ቁጭ እንዲል የሚገርም ነው እኮ ቴክኖሎጂ። እንዴ ግን እኔ አሁን በሀያ ዓመት ምናምን የነበረኝ መልክና አሁን ያለኝ አለ አሁን አምራለሁ። እንዲያውም አሁን የበለጠ አማርሻል አለ በራሴም እንዲሁ ሳስበው አሁን ድሮ የሆነ ጫጩት ነበር። ብዙ ሰው ኮሜንት ላይ እንዴት ዮኒ ማኛን ብዙ አመት ነው እና ጓደኝነታቸው አሁን ባለችበት ሁኔታ ስለ ዮኒ ምን ትላለች ነው የሚሉሽ። ምን እላለሁ? እንዴት ምን ማለት ነው? አይ እንዲያው እንዴት ነው ደህና ነው አይደል ወይ ለማለት ያክል። ደህናማ ነው። ትላንት ነበረ ነው እንዴ? አይ እንዲያው ያው ትነቋቆራላችሁ እና አሁን ግን እንዴት ነው ሰላም ናችሁ ወይ ነው? ይህን እኮ መነቋቆር እኮ ውበት መልክ አለው። አሁን እኮ ምክንያት የሌለው መነቋቆር ይደብራል። ገባ ጉዳይ። አሁን እራሱ ብንጣላ ምክንያት አለ። ያለ ምክንያት አይነካኝም፣ ያለ ምክንያት አልነካውም። ወለጋ ሆቴል አቃት ነበር፣ ቀጭን ነበረች እቺ ልጅ የሚል ኮሜንት ላይ ያለው ወለጋ